programmer. ይህ ጋፋ ቴክኖሎጂ ቲዩብ ነው. Please subscribe, like, share, comment, ጻፉልን. ቪዲዮው አምልክ ስትመጣ ክሊክ አድርጉልን. እናመሰግናለን. Okay, በዛሬው ለት ምንመለከተው insert image into my page or HTML page or something, you know. ስለዚህ አሁን ዛሬ ምንመለከተው እንዴት ነው ኢሜጅን የምናስገባው? እንዴት ኢሜጅን ማስገባት እንችላለን? በጽሁፎች ማከለ ሲሆን እንዴት ኢሜጆችን እንጠቀማለን? ለምሳሌ እዚህ ጋር ጽሁፎች አሉ። ከጽሁፎች ማከለ ሲሆን ዳር ላይ ሲሆን እንደዚህ እንዴት እንጠቀማለን የሚለውን ይሆናል ተከታተሉን። ኦኬ እንደተለመደው አንዲት ፎልደር አለችኝ ውስጥ ስገባ CSS አንድ ማስቀምጥበት አለ ፎልደር አለኝ ሁለተኛ ኢሜጆችን ማስቀምጥበት ፎልደር አለኝ በመቀጠል ኢሜጅስ የተባለ አንድ HTML ዶክመንት አለኝ ማለት ነው። ኦኬ ወደ ኮድ ስመጣ እዚህ ጋ HTML ኮድ አለኝ በራሱ ጠባብ አድርጌ ሳይችሁ ኦኬ ኦኬ እዚህ ጋ HTML ምጠቀምበት የራሱ ሆነ እንትን አለኝ ኖርማሊ ኮድ አለኝ ያ ኮድ እዚህ ጋ ምጠቀመው ኮድ እንትኑን ማስገባበት ነው እንዴት ነው ማስገባው ምስሎቹን እንዴት ነው ምስሎቹን የሚቋጠራቸው ምናምን የሚለውን እንመለከተው። እዚህ ጋ ታይትሉ እንዳለ እዚህ ጋ ያለው ታይትል አለ ማለት ነው ሊንክ ያረኩትኝ እንዴት እንደሆነ አሳይሻችኋለሁ መደጋገም አይጠበቅብኝም። እዚህ ጋ H1 አለኝ insert into image ምናምን የሚላለ እዚህ ጋ የምትመለከቱት ነው። ሌላው እዚህ ጋ ኢሜጅ ስናስገባ የምንጠቀማትኝ አንዲት እንትን አለች እቺ የኢሜጅ ኢሜጅ እንዴት እንደምናስገባ የምታሳይ ኮድ ነች። ስለዚህ ብራስት ከፍቱና ኢሜጅ አለ ራሱ ኢሜጅ ሶርስ ያስፈልገናል። ኢሜጅ ካልን በኋላ ሶርስ ያስፈልገናል። ሶርሱ ምንድን ነው የሚለው እዚህ ጋ ኢሜጅስ የተባለ ፎልደሮች ውስጥ ያለው ስቱደንትስ 6 ጊፍ የተባለ ጊፍ ሚንስ የሆነ እንደ ሚንቀሳቀስ አይነት ኢሜጅ ያለው ማለት ነው። እዚህ ጋ የምነግራችሁ ጊፍ የተባለ አለ PNG አለ JPG አለ JPG JPEG አለ እንደገረም JPG አለ ማለት ነው በዚህና ሌሎችም አሉ። ስለዚህ ጊፍ የሚንቀሳቀስ ነው። ስለዚህ ይሄ ጊፍ የተባለ students.gif የተባለ ምስል አለኝ ያን ምስል አውጥተህ ተጠቀም እንደማለት ነው። ዊድዙን 500 ፒክስል አድርገው 400 ፒክስል ደግሞ ይሄቱን አድርገው ይሄ እንትን ይሄ ፎቶ ከለለ ይሄ ፎቶ ከፎልደር ውስጥ ከለለ ደግሞ አልት ማለት ያ ነው ከለለ ስቱደንትስ ብለህ ስሙን ጻፍልኝ ማለት ነው። ኦኬ እሺ እንመለከታለን። ለምሳሌ ይሄ ነው ራሱ ነው በነገራችን ላይ ይሄ ስቱደንትስ ጊፍ የሚለው የት አለ ካላችሁኝ እዚህ ጋር ኢሜጅስ እንገባና ፎልደራችሁ ውስጥ እዚህ ጋር ይሄው ስቱደንትስ 6 የተባለች አንዲት እንትን አለች ማለት ነው። እቺ ነው የሚላቸው ስለዚህ እቺ ነው ቀጣይ የሚወጣት ማለት ነው። ኦኬ እሺ ከለለስ ለምሳሌ ከለለስ ይሄ አሁን ለምሳሌ ላጥፋውና አንዲት እንትን ላበላሽ 6 ምትሏን ባጠፋት አያወጣልኝም። ስለዚህ ይሄው 6 አጠፋውትና ሪፍሬሽ ላድርገው እዚህ ጋር ስቱደንትስ የምትልታችኋለች ስቱደንትስ የምትሏች ጽሁፏ ማለት ነው። እቺ ጽሁፍ የመጣችው ዝም ብላ አይደለም እቺ ጽሁፍ የመጣችው እቺ ጽሁፍ የምትመጣው አልት ስላስገባሁ ነው እዚህ ጋር አለዚያ ማለት ነው። ከለለ ኦልተርናቲቭሊ ዝም ብሎ ምን ያስገባልኝ ስቱደንትስ የሚል ጽሁፍ ያስገባልኝ እንደማለት ነው። ከለለ ያ ጽሁፍ ማለት ነው ግን ስላለ እዚህ ጋር ራሱ ያመጣዋል ማለት ነው። ይህ ጊፍ ነው። በሁለተኛ ደረጃ ደግሞ እዚህ ጋር አንድ እንዳስገባ ለምሳሌ ኢሜጅስ የተባለኝ እዚህ ጋር ኮፒ አድርገው ዝም ብዬ ስሙን ኢሜጅስ ብዬ ኢሜጅስ የተባለ አንድ እንትን አለኝ ይሄ ፒኤንጂ ነው ወይስ ምንድነው የሚለውን ማጣራት ይጠበቅብኛል ማለት ነው። ስለዚህ ከማስገባት የፊት ይህ ፎቶ ፒኤንጂ ነው ወይስ ምንድነው የሚለውን ነው እንየው። ጄፒጂ ነው ጄፒጂ እዚህ ጋር የምትመለከቷት ጄፒጂ የምትለው የፎቶውን አይነት የምትናገረው ጄፒጂ ነው ዶት ጄፒጂ ነው የምጠቀመው። ስለዚህ ምን መጠቀም አለብኝ ማለት ነው ጄፒጂ የምትለውን እዚህ ጋር መጠቀም አለብኝ። እሺ እቺን ኮፒ ላድርጋት ኮፒ ኢሜጅስ ዶት ጄፒጂ ነው ማለት ነው ጄፒጂ ሶሪ ጄፒጂ ነው ማለት ነው። ስለዚህ እቺን መልካት አሁን መጣች ማለት ነው። ስለዚህ ተማለስ ምንድነው እዚህ ጋር ኖርማሊ መጠቀም የሚጠበቅባችሁ የፎቶውን አይነት ማወቅ አለባችሁ። ጄፒጂ ነው ፒኤንጂ ነው ኦስ ጊፍ ነው የሚለውን ካልጠቀማችሁ በስተቀር አይወጣላችሁም ፎቶ ማለት ነው። ይሄን ይመስላል። እንደገና ሌላ ፎቶ እናስገባ። አሁንም ይሄን እናስገባው። እሺ ለምሳሌ ኤሊያስን የሚለው ምንድነው ፎቶው አይነት ብለን ስንመጣ እዚህ ጋር ምንድነው የፎቶው አይነት ፕሮፖርቲ ውስጥ እንገባና ጄፒጂ ነው ይሄ ደግሞ
እሺ ጄፒጂ ነው እንመለከተው ጄፒጂ ነው ኤሊያስ ይላል ኤሊያስ ጄፒጂ ነው እቺ ኢ ላጥፋት አሁን እስኪ እንየው መጣች ማለት ነው ወላሽ ኦኬ ይሄን ይመስላል ሌላ PNG አንድ ለሞክር የመጨረሻ PNG አንድ ለሞክር ይሄ PNG ነው ራሱን ችሎ ስለዚህ book 9 books 9 እንደሚለው ጽሁፉ እዚህ ጋር ልግባ book 9 ልበለው book 9 dot png png ነው እንጠቀመው ኦኬ sorry የሻውን ነው ይሄ ፎቶ መጣል ማለት ስለዚህ ይሄን ይመስላል ይሄን ፎቶ ማሳደግ መቀነስና አንችልም ይካላችሁ ይቻላል አሁን ይሄ 500 ነው የሚለው አይደለ ዊድዙ ለምን 500 ይባላል 600 ይሁን ካላችሁ 600 ሶሪ 600 ዘን በላይ ማለት ይችላልላችሁ ዌይቱ እንትኑ ስንት ይሁን ካላችሁ 400 ነው የሚለው እዚህ ጋር ለምን 600 አለው ይሄን እንየው ለምሳሌ እዚህ ጋር ሪፍሬሽ እናደርጋለን ይሰፋል በጣም ይሄው በጣም ይሰፋል ማለት ነው ፎቶ ሙሉ ለሙሉ ማድረግ ትችላላችሁ እንደፈለጋችሁ ብቻ ሳይዙ መቀነስ መጨመር የእናንተ መብት ይሆናል ማለት ነው ይሄን ይመስላል በመቀጠል ምን እንመለከተው እዚህ ጋር አንድ ካሳየው ሃይቀር ማሳያችሁ እንዴት ነው እንትን የሚገባው እንብለን እንመለከት ለምሳሌ ብዙ ጊዜ PDF books እንዴት ይገባሉ በእግረ መንገድ ለማሳየት ፈልጌ ነው PDF books እንዴት ይገባሉ ለሚለው እቺን ተቀማለን አንከሯን ከዛ አሪፋለን ቦታውን አቅጣጫ የሚጠቁመን የታካቢ ነው ሶርስ እንደ በነጋች ላይ ይሄ አሪፍና ሶርስ አንድ ናቸው ምንም ይለያቸው ነገር የለም አሪፍና ሶርስ አንድ ናቸው ምንም ይለያቸው ነገር የለም ስለዚህ ኢሜጅስ የተባለ ፎልደር ውስጥ books.pdf የተባለ PDF book አለኝ ይሄው እዚህ ጋር PDF book አለኝ books ነው የሚለው ስለዚህ ይሄን PDF book ነው የሚያመጣልን ስለዚህ .pdf book ብለን እናስቀምጠውና ከዛ መሃል ላይ book የተባለ ጽሑፍ ይመጣል ይሄን book ክሊክ ስታደርጉት ግን የሚወስዳችሁ ወደዚህ ነው books.pdf ወደ ተባለው መጽሐፍ ነው አቅጣጫ የሚመራችሁ ማለት ነው ሌላ ነገር የለውም ስለዚህ book የሚለው clear የሆነ ሰማያዊ ይሆናል ምክንያቱም አንከሰ ተጠቀምን ስለዚህ ያን book የሚል እንት ጽሑፍ ክሊክ ስታደርጉት ቀጥታ ወደዚህ ወደ መጽሐፉ ይወስዳችኋል ማለት ነው ኦኬ እንየው ለምሳሌ እዚህ ጋር ዲስክ እንተናደርገውና አያት እዚህ ጋር books book የምትላለች book የምትላለች እቺን ክሊክ ስናደርጋት ቀጥታ ወደ መጽሐፉ ይወስደናል ማለት ነው ይሄው መጽሐፍ መጣ መጽሐፍ መስላችኋል ማለት ነው ስለዚህ ይሄን ይመስላል ስለ PDF ማለት ነው ሌላው እንደገና የሆነ ለምሳሌ የሆነ ፎቶ ላይ ፎቶአችንን በጽሑፍ መሃል ላይ እንዴት እናስቀምጣለን የሚለውን እንመለከት ለምሳሌ እዚህ ጋር እንደምትመለከቱት መጀመሪያ ላይ ያለው እንግዲህ መጀመሪያ ላይ ያለው ጽሑፍ አለ ፎቶ አለ ከዛ ጽሑፍ አለ ጽሑፍ አለ ፎቶ አለ ከዛ ጽሑፍ አለ መጀመሪያ ላይ ያስቀመጥነው ፎቶውን ነው ፎቶ መጀመሪያ ተቀምጦልናል ከዛ በኋላ ጽሑፍ ነው ይሄ ጽሑፍ ቀጥሏል ሁለተኛ ደግሞ ስንጠቀም አሁንም ምንድነው የተቀመጠው ፓራግራፍ ውስጥ አስገባ ነው ይሄው ፓራግራፍ ውስጥ ነው የገባው ፎቶ እዚህ ጋር መጀመሪያ ፓራግራፍ ውስጥ አለ ከፓራግራፍ ውጪ ነው እዚህ ጋር ግን ፓራግራፍ ብለን በፓራግራፍ ውስጥ ያስቀምጣለን ስለዚህ ፎቶ አንድ እንደ ፓራግራፍ የሚያገለግለው እንደ ፓራግራፍ እዚህ ጋር እንደ ፓራግራፍ አይደለም የራሱ ብቻውን ችሎ ነው እዚህ ጋር ግን እንደ ፓራግራፍ የሚያገለግለው ይሄው ፓራግራፍ አለ ፎቶ አለ እንደገና ፓራግራፍ አለ ማለት ስለዚህ ይሄው እዚህ ጋር እንደምትመለከቱት ፎቶ አለ ፓራግራፍ አለ እዛ ውስጥ ፎቶ ይኖራል ማለት ነው ይሄን ይመስላል ሲመጣ በመቀጠል እንደገና ደግሞ ሶስተኛ ላይ የምንጠቀመው ምንድነው አንድ ፓራግራፍ አለን ከዛ በፓራግራፉ ውስጥ እንደገና ጽሑፍ አለ እንደገና በፓራግራፍ ውስጥ ይሄ ጽሑፍ ማለት ነው ይሄ ጽሑፍ አለ ይሄ ጽሑፍ ራሱ ይሄ ጽሑፍ ነው ስለዚህ ከዚህ ጽሑፍ ውስጥ እንደገና ምን አለ ደግሞ ኢሜጅ አለ ይሄ ኢሜጅ አለ ማለት ነው ይሄ ኢሜጅ አለ ከዛ ይሄን ኢሜጅ ካየን በኋላ ደግሞ ይሄ ኢሜጅ ራሱ ነው ይሄን ኢሜጅ ካየን በኋላ እንደገና ምን አለ ደግሞ ጽሑፍ ይመጣል ደግሞ እዚህ ጋር ጽሑፍ ይመጣል ስለዚህ አሁን በፓራግራፍ ውስጥ ማስገባትና ከፓራግራፍ ውስጥ ማስወጣት ብቻ ነው ማለት ነው የሚለየው እንጂ ምንም ልዩነት የለውም በፓራግራፍ ውስጥ ሲገባ ፓራግራፍ ውስጥ ከገባ ይሄው ይሄን ይመስላል አላይ ፓራግራፍ ታች ፓራግራፍ አለው ስለዚህ ውስጥ ገብቷል ፎቶ ማለት ነው ስለዚህ ይሄን ይመስላል እንደገና ከፓራግራፍ መጀመሪያ ካረከረም ደግሞ ፓራግራፍ ብለን እሱን ካስገባው ፎቶ ካስገባን ይሄን እንደዚህ አይነት ማለት ነው ይሄን ይመጣል ማለት ነው ከፓራግራፍ ውጭ ከተጠቀመው ደግሞ ለብቻው ከተጠቀመው ደግሞ ይሄን ይመስላል ማለት ነው የሚገርም እንትን ነው ማለት እንደፈለጋችሁ ለምሳሌ ብዙ ነገሮች ላይ ሰምተቀመውበት ብዬ ነው ይሄን ይመስላል ሲኤስኤስአችን ምንም ተጠቀም ነው የለም ባክግራውንድ ክለራችን ነው ዋይት ስሞክ ያረግነው ከዛ እዚህ ጋር ኤች1 አችን ወይ ደግሞ ይሄን
black ይጠቀመው color white padding ምናምን ነው እንጂ ምንም የተለየ ነገር የለውም ስለዚህ ይሄን ይመስላል ሞሪክ ቲሜልን ቤዝ ባረገ ነው ዛሬ ተመለከተነው እንዴት ፎቶ እናስገባለን የሚለው ይሄን ይመስላል በጣም ቀላል ነው ሲምፕል ነው በጣም ሲምፕል ነው ፎቶ ማስገባት ቪዲዮ ማስገባት በጣም ቀላል ናቸው የሚቀጥለው ቪዲዮ ማስገባት እንዴት እንደሆነ እንመለከታለን ኦኬ እናመሰግናለን ባይ ባይ ስለተከታተላችሁ እናመሰግናለን ፕሊዝ ሰብስክራይብ ላይክ ሼር ኮሜንት ጻፉልን ይደርሰናል እገዛችሁ ያስፈልገናል ቴንክ ዩ